ቁርአን ሰልጣኞች እንኳን ወደ ክፍል 4 በሰላም መጣችሁ። በዚህ በክፍል 4 የምንመለከታቸው ሪፖርቲንግ በተመለከተ ይሆናል። እዚህ ሪፖርቲንግ ስር ታቡላር ሪፖርት እናያለን፣ እንዲሁም ፕሮፋይል ኮንቶል እና ፕሮጀክት ሳመሪ የመሳሰሉትን እንመለከታለን። በመጀመሪያው ክፍል ታቡላር ሪፖርትን ስንመለከት እነዚህ በሲናሪዮ በተለያዩ ሲናሪዮች የሰራናቸው አናሊሲሶች በቴብል መልክ ሪፖርት እናደርጋለን ማለት ነው። ለምሳሌ እዚህ በ ፒካወር ዲማንድ 1 ጊዜ የሰራናቸው አናሊሲስ ሪፖርት ለማድረግ ብንፈልግ ይሄን ፒካወር ዋድ ላይ አክቲቬት ኦር ከረንት እናደርግና ታቡላር ጃንክሽን ሪፖርት ላይ እንሄዳለን። እዚህ ጃንክሽን ሪፖርት ላይ ስንሄድ የምናገኛቸው አሉ። እነዚህ ሌቨል አለን፣ ኤክስ ኮኦርዲኔት አሉን፣ ዋይ ኮኦርዲኔት አሉን፣ ኤሌቬሽን አለን፣ ቬስ ፍሎ። እዚህ የማያስፈልጉን ካሉ ለሪፖርት የማያስፈልጉን ካሉ ቀጥታ ከዚህ እናወጣቸዋለን ማለት ነው። ለምሳሌ በጃንክሽን ሪፖርት አስፈላጊ የሆኑ እነዚህ ከዚህ እንደምንመለከታቸው እነዚህ ሲሆኑ የማን ተቀመባቸው ግን እዚ ፕሬሸር ሄድ የሚለውና ፓተርን የሚለው ለሪፖርት አስፈላጊ አይደለም። ስለዚህ እነዚህን ሪሙቭ እናደርጋለን ማለት ነው። ቴብል ጃንክሽን ሪፖርት፣ ከዛ ቴብል ማናጀር ኤዲት እንልና ፕሬሸር ሄድ የሚለውን ሪሙቭ እናደርጋለን። ፓተርን የሚለውም እዚህ ጋር ስለማያስፈልገን ሪሙቭ እናደርገዋለን ማለት ነው። ከዛ ኦኬ እንላለን። እነዚህን ካገኘን በኋላ ለሪፖርት እንዲመቸን ይሄንን ኮፒ በማድረግ ቀጥታ ኤክሴል ላይ ወስደን ፔስት እናደርገዋለን ማለት ነው። ስለዚህ እዚህ ጋር ራይት ክሊክ እናደርግና ፔስት እንላለን። እዚህ ጋር ስፔስ እንዲኖረን ደብል ክሊክ እናደርጋለን። እዚህ ጋር ግን ምንድነው ሪኔም እናደርገዋለን። ራይት ክሊክ አድርገን ሺት ላይ ሪኔም ስናደርገው የዚህ የዳታችን ስም እናስቀምጣለን። ይህም ጃንክሽን ሪፖርት ፌዝ አወር ፒክ አወር ዲማንድ ዋን ላይ ያለው ነው። ስለዚህ ይህን በዚህ እናስቀምጣለን። ሌሎችም ካሉ ሌሎችንም በዚሁ መንገድ አሁን በፌስቱ ያለውን ብንመለከት በፌስቱ ያለውን ይህንንም ኮፒ እናደርግና ኤክሴላችን ላይ እዚህ ሪኔም እናደርገዋለን። ሪኔም ጃንክሽን ፌዝ ፒክ ሀውር ዲማንድ ቱ በሚል ስም እንሰጠውና እዚህ ጋር ፔስት እናደርጋለን ማለት ነው። በተመሳሳይ ሁኔታ የጃንክሽን ሪፖርትን በዚህ ካወጣ በኋላ የፓይፕ ሪፖርት ይኖረናል። ይህ የፓይፕ ሪፖርትም አሁንም ፓይፕ ሪፖርት ላይ እንገባና እዚህ ጋር ፓይፕ ሪፖርት
የሚያስፈልጉን ምንድን ነው? ፍሮም ኖድ ቱ ኖድ የሚለው ያስፈልግናል። ሌንግዝ አለን፣ ዲያሜትር አለን፣ ማቴሪያል አለን፣ ሀዘን ዊሊያም ኮፊሽንት አለን፣ ዲስቻርጅ አለን፣ ፕሬዠር ፐምፕ ሄድሎስ። ፕሬዠር ፐምፕ ሄድሎስ የሚያስፈልገን ከሆነ እዚሁ እናስገባለን። ቬሎሲቲም እንዳለ እንጠቀማለን። ስለዚህ በፓምፕ ያሉት ኮለምኖች አስፈላጊ ስለሆኑ ይሄንን ቀጥታ ኮፒ እንለውና አሁንም እዚህ ጋር ሪኔም አድርገን ፓይፕ ሪፖርት ፒክ አወር ዲማንድ ቱ ላይ ፒክ አወር ዲማንድ ቱ ላይ ስም ከሰጠን በኋላ ፔስት እንለዋለን ማለት ነው። በተጨማሪም ይህ ፌዝ 2 ነው። በፌዝ 1 ያለውን ፓይፕ ሪፖርትን ይህንን ኮፒ እንልና ኤክሴል ልንገባና እዚህ ጨምረን ሪኔም ፓይፕ ሪፖርት ፒክ አወር ዲማንድ ዋን ላይ ስንሰጥና ፔስት እናደርጋለን ማለት ነው። እነዚህ በሙሉ ለሪፖርት የሚጠቅሙ ስለሆኑ በዚህ አይነት መንገድ ማስቀመጥ እንችላለን። ይሄ ፓይፕ ኔም ብለን እንሰጠዋለን። ይሄን ሰሌክት እናደርግና በቴብል መልክ ራይት ክሊክ ፎርማት ሴል እንልና ቦርደር እናደርግለታለን። ይሄን እንደዚህ ካደረግንለት ይህ ለፕሪንትም ሆነ ለሪፖርት አመች በሚሆን መንገድ አስቀምጠነዋል ማለት ነው። ስለዚህ እንደዚህ አድርገን በሪፖርት መልክ እናስቀምጠዋለን ማለት ነው። በመቀጠል በወተር ካዳችን ከፍተኛ ፕሬዠር ሊኖር የሚችለው በሚኒመም ዴይ ዲማንድ ስለሆነ ምንጊዜም የሚኒመም ዴይ ዲማንድ ዋን እና ሚኒመም ዴይ ዲማንድ ቱ ተመሳሳይ ነው የሚኖረው። ነገር ግን ይሄ ፓይፕ ሪፖርት ስለሆነ አገለግለንም እኛ ፕሬዠር ሪፖርት እንገባና በሚኒመም ዴይ ዲማንድ ያለውን እናገኛለን። ይህን ኮፒ እንልና ኤክሴላችን ውስጥ ሚኒመም ዴይ ዲማንድ። ስለዚህ በሁለቱም ኬዝ ተመሳሳይ ስለሆነ አንዱን ብቻ እንውስድና ለሪፖርት እንጠቀምበታለን ማለት ነው። ስለዚህ ታቡላር ሪፖርት የምንለው በዚህ አይነት መንገድ ሪፖርታችንን ማስቀመጥ እንችላለን። ሌላው በዚህ በፒክ አወር ዲማንድም ሆነ በሚኒመም ዴይ ዲማንድ የታንክ ሪፖርት አለን፣ የሪዘርቬር ሪፖርት አለን፣ የፓምፕ ሪፖርት አለን። በተመሳሳይ ሁኔታ እነዚህንም እናወጣና በሪፖርት መልክ ማስቀመጥ እንችላለን። እዚህ ጋር የፓምፕ ሌቨል አለን፣ ኤሊቬሽን ኮንትሮል ስታተስ፣ አሁን እነዚህ አስፈላጊ ላይሆን ይችላል። ኢንቴክ ፓምፕ ግሬድ፣ ይህም አስፈላጊ አይደለም። ይሄ ዲስቻርጅ
pump grid ይላል ይሄ በግሬድ መልክ የተቀመጠ ስለሆነ ይሄ እነዚህ ሊያስፈልጉን ይችላሉ ነገር ግን calculated water pump power የሚለው ግን እዚህ ጋር ሊያስፈልጉን ስለሚችሉ ካስፈለገ እዚሁ ኤዲት እናደርጋለን አለበለዚያ ይሄንን እንዳለ ኮፒ ብለን pump report pump report ነው ይሄንን እዚህ ጋር right click አድርገን paste ካልን በኋላ እነዚህ አላስፈላጊ የሆኑትን እዚህ ጋር ማውጣት እንችላለን ማለት ነው delete እንደለና እዚህ ጋር እንትኖችን adjust እናረጋለን ማለት ነው በዚህ አይነት መልክ የpump report እናስገባለን ሌላው የ ታንክ ሪፖርትን በዚሁ በተመሳሳይ መልኩ ማስቀመጥ እንችላለን አስፈላጊና አስፈላጊ ያልሆኑትን ለይተንም ዲሊት ማድረግ እንችላለን ይሄ ሪዘርቬር ነው ታንክ ሪፖርት ታንክ ነው እዚህ ጋር ፔስት እናደርግና ቤዝ ሚኒመም ኢኒሻል ማክሲመም እነዚህ ያስፈልጉናል እነዚህ ግን ታንክ ዲያሜትርም ያስፈልገናል ኢን አክቲቭ ቮሉም እዚህ ለጊዜው ላያስፈልገን ይችላል ኢንፍሎ ካረንት ስታተስ ይሄም ላያስፈልገን ይችላል ዲሊት እንለዋለን ካልኩሌትድ ፐርሰንቴጅ ፉል ይላል ካስፈለገ እንተዋለን ግን ለጊዜው አያስፈልግም እንተዋለን ማለት ነው በዚህ አይነት ኬዝ ሪፖርታችንን ማዘጋጀት እንችላለን ማለት ነው ሌላው የሪዘርቬር ሪፖርት ነው ይሄ ሪዘርቬር ሪፖርት እዚህ ጋር ኤሌቬሽን ዞን አለን ዞኖቹ ብዙም አያስፈልገንም ካልኩሌትድ ሃይድሮሊክ ግሪድ ብዙ ስለማያስፈልገን ሌቨል እና ኤሌቬሽን እነዚህ ብቻ በቂ ናቸው ለማንኛውም ኮፒ እናድርግና እዚህ ጋር ሪዘርቬር ሪዘርቬር እንደለና እዚ ፔስት እንላለን ስለዚህ ዞን አያስፈልገንም ይሄ ለሪፖርቲንግ ስለማያስፈልገን እነዚህን ብቻ በሪፖርት መልክ እናስቀምጥና ሴቭ እንላለን ማለት ነው desktop watercat training እዚህ ጋር ምንድነው water cad output ብለን እና save እናደርጋለን ማለት ነው ስለዚህ ሪፖርቲንግ ታቡላር ሪፖርቲንግ እንደነው ይሄንን ይመስላል በሚቀጥለው ሌሎችን እንመለከታለን